السلام عليكم ودنا يتكبراتي شانالي بتسابوش انديت ناتشو انديهم كريستانو غانو تشي سلام سلام بيجالو سلام عاتشو بزيتي باللين ود بيتسابوشي فورو فورو لالباتشو صغراتشو على دقلالاتشو صغراتشو لمن نتاكم صغري نتاكم صغري سسنو صغري على دقالين بزو تياكي بوستم بكومنتم بتيك توكم يس افاتشو لينو عارف يس اغور سبيجي لاتشو ماتشالو ان انت فيديو نسكام ترشاتك تاتلاتشو ሰርታችሁ ሞክሩት ሰርታችሁ ብቻ ሞክሩት እና የዛኔ ታይታላችሁ እና በጣም አሪፍ የጸውር ስፕሬ ይላችሁ መጥቻለሁ ሰብስክራይብ ያረጋችሁ ላይክ ያደረጋችሁ የኔ የሚለቃቸውን ቪዲዮዎች እንዲደርሳችሁ ተከታተሉ ማለት ነው ድብሰቦቼ ቀጥታ ወደ አሰራሩ እንገባለን እንደምታዩት የጓደኛዬ ጸጉር እዩት በሚገርም ሁኔታ ጸጉሯ ተቀይሯል ማበጠር ራሱ አትችልም ነበር ያማት ነበር አሁን ማሻአላ ተባረከላ ይሄው ምርጥ ሆኖላታ እዚህ ጋር መጠቀመው እኔ ፍሬሽ ነው መጠቀመው ደረቁም መጠቀም ትችላላችሁ ፍሬሽ የስጋ መጥበሻ አለኝ ሮዝሜሪ እንዲሁም አንድ ሽንኩርት አጥቤ ቆራርጬ ጨምሬያለሁ የወረቀል ጋር አምስት ፍሬ ጨምሬያለሁ ከዛም በላይ መጨመር ትችላላችሁ እንዲሁም አንድ ማንኪያ ቆሮንፎት ጨምሬያለሁ ይሄ መታዩት ከርከዴ ነው ከርከዴ እንደ ሻይ እንጠቀምበታለን በጣም አሪፍ ነው ለጸጉር በውህድ መልክም ሰርተን አቀቀለን በውህድ መልክ ሰርተንም መጠቀም እንችላለን ዛሬ እኔ ስፕሬ ነው የሰራውበት ከርከዴ ጨምሬያለሁ እንዳያችሁት ትንሽዬ ቆንጥሬ አሁን በቀጣይ ውሃ ጨምራለሁ ውሃ አንድ 3 ብርጭቆ መጨመር ትችላላችሁ 3 ብርጭቆ 4 ብርጭቆ መጨመር ትችላላችሁ ስፕሬውን እስከ ወር ድረስ መቀመጥ ይችላል እስከ ወር ድረስ ማስቀመጥ ትችላላችሁ እስከ ሳምንት ድረስ ውጭ አስቀምጡት ከፈለጋችሁ ቀንሳችሁ ማለት ነው ሌላኛው ቀሪውን ፍሪጅ አስቀምጡና አስቀምጡት አንዴ ሰርታችሁ ሁሉ ጊዜ የምትጠቀሙት ይሆናችኋል ውድ ቤተሰቦች በጣም አሪፍ የሚገርም የጸጉር ስፕሬ ነው ቪዲዮውን እስከ መጨረሻ ተከታተሉት እኔ እንዴት አርጌ እንደምሰራ አማሳያችሁ ይሆናል ይሄ በዚህ መልኩ በደንብ አርጌ ለ20 ደቂቃ አንተከትከዋለሁ ለ20 ደቂቃ በደንብ አርጌ አንተከትከዋለሁ ይሄው እንደምታዩት የሚገርም የጸጉር ስፕሬ ነው ውድ ቤተሰቦች ቡና መጨመር ትችላላችሁ እናንተ ሌሎችም ነው ሽንኩርት መጨመር ትችላላችሁ ዝንጅብል መጨመር ትችላላችሁ ነው ያልጨመርኩም ስላልነበረኝ ዝንጅብል በሚገርም ሁኔታ ጸጉር ያሳድጋል በዘይትም በ መልኩ ሰርታችሁ መጠቀም ትችላላችሁ እንዲሁም በስፕሬ ሰርታችሁ መጠቀም ትችላላችሁ ዝንጅብል በጣም የሚገርም ነው ለጸጉር እንዳይሰባበር እንዳይነቃቀል ያደርጋል እንዲሁም ጸጉር ያሳድጋል እና በዚህ መልኩ በደንብ አርጌ ለ20 ደቂቃ ቀቅለዋለሁ ውድ ቤተሰቦቼ ቪዲዮውን እስከ መጨረሻ ተከታተሉት አሪፍ አሪፍ የጸጉር ውህድ የጸጉር ዘይት እየሰራውላችሁ ነው ቪዲዮዎቼ ያያችሁት አይደለም እዩትና ላይክ አድርጉ ለሌሎች እንዲደርስ እንዲሁም ሼር አድርጉላቸው ለጓደኞቻችሁ በዋትስአፕ በፌስቡክ በቴሌግራም በሁሉም በኢሞ ሼር አድርጉላቸው ይጣቀሙ ይሄው ይሄንን ይመስላል ቀስቅዞልኛል በደንብ አርጌ አቆይቼዋለሁ እስከ 2 ሰዓት ድረስ አብሮ ቆይቷል አንድ ላይ ቀስቅዞ አብሮ ቆይቷል ማለት ነው ለዛ ነው የወፈረው ካልቾኮላቹ እንደዚህ በራሱ ጊዜ ይቀመጥ ለአንድ ቀን ራሱ ቢቀመጥ አሪፍ ይሆንላችኋል ቀረፋ መጨመር ትችላላችሁ ብዙ አይነት ግብአቶች መጨመር ትችላላችሁ በጨመራችሁበት ቁጥር ጥቅሙ ይጨምራል ማለት ነው ውድ ቤተሰቦቼ የወይራ ዘይት ነው የጨመርኩት እኔ የወይራ ዘይት ጨምሬያለሁ እናንተ ያገኛችሁት ዘይት መጨመር ትችላላችሁ በቤታችሁ ያለ ዘይት እንዲሁም የምግብ ዘይት ካለ ጨምሩ ግን የምግብ ዘይት ስትጠቀሙ አንዳንዴ ፊታችሁ ላይ ሽፍ እንዳይልባችሁ ሽፍታ እንዳይወጣባችሁ ተጠንቀቁ ፊታችሁ እንዳይነካባችሁ እንጂ በሚገርም ሁኔታ የምግብ ዘይት ጸጉር ያሳድጋል በተለይ የበቆሎ ዘይት ካገኛችሁ በጣም አሪፍ ነው በጣም እዚ ዘይት ዱራ ይሉታል በቆሎ ማለት ነው የበቆሎ እንትን አለበት ስዕል አለበት ዘይቱ ላይ የበቆሎ ስዕል አለበት እሱ በ
ብቻ በመጠቀም ጸጉራችሁ ማሳደግ ትችላላችሁ። በጣም አሪፍ ነው። እኔ በጣም ብዙ ለውጥ አግኝቼበት ነበረ፣ ግን ችግሩ ፊቴ ላይ ሽፍልብኛል፣ ፊቴ ከነካኝ ማለት ነው። በዛ የተነሳ ትችዋለሁ። ይህው ቤተሰቦቼ በዚህ መልኩ እያጠለልኩት ነው፣ ዘይት ጨምሬበት። እናንተም እንደነገርኳችሁ ያገኛችሁት የራሳችሁ ዘይት መጨመር ትችላላችሁ። በቤታችሁ ባለ ዘይት፣ የኮኮናት ዘይት፣ የወይራ ዘይት፣ ሌሎችም ዘይት መጨመር ትችላላችሁ። ዘይት ካልጨመራችሁ ጸጉራችሁ ያከረድድባችኋል። እንዲሁም ስትቀቡ ቁጥርጥር ከተሰርታችሁ ብትቀቡት የበለጠ ጸጉራችሁ አያከረድድባችሁ ማለት ነው። ስለዚህ አይነቃቀልም። ይኸው እዚህ ጋር ሮዝሜሪ ጨምርበታለሁ። ፍሬሽ ስላለኝ የበለጠ ሽታውም ቆንጆ ይሆንልኛል፣ እንዲሁም ጥቅም ስላለው ሮዝሜሪ ፍሬሹን ጨምርበታለሁ። እናንተ ደረቁን መጨመር ትችላላችሁ። የሚገርም የጸጉር ስፕሬ ነው ውድ ቤተሰቦች። ሄና መጠቀም ስትፈልጉ ልክ በዚህ መልኩ ሰርታችሁ በእንደዚህ አይነት በውሃውን መበጥበጥ ትችላላችሁ። ብዙ ልጆች እየጠየቃችሁኝ ነው፣ ጸጉሬ ተነቃቀለ፣ ጸጉሬ ሳሳ፣ ከግንባሬ ሸሸ የምትሉ ልጆች ስንት ጊዜ ነው እኔ የምነግራችሁ? ቪዲዮ ስለማታዳምጡ ነው፣ እስከ መጨረሻ ማለት ነው። ሂና ተጠቀሙ። ሂና በዚህ መልኩ ሁሉንም ነገር ዝንጅብሉም፣ ሽንኩርቱም፣ ሁሉንም ያገኛችሁ ነገር ጨምራችሁ አፍሉት። ልክ እንደዚህ አሁን እኔ እንዳፈላሁት እንደቀቀልኩት ማለት ነው። ቀቅላችሁ ሂና ስሩበት። ከዛ ሂና ስሩበት። ሂናውን በጥብጣችሁ በዛ ትንሽ ለአንድ ሰዓት አቆይታችሁ እንቁላልና እርጎ ጨምሩበት። ከዛ በኋላ ጸጉራችሁ በሳምንት ሁለት ጊዜ ተቀቡት። ጸጉራችሁ በሚገርም ሁኔታ ያሳድግላችኋል። እንዲሁም ጸጉራችሁ እንዳይነቃቀልና እንዳይሰባበር ያደርግላችኋል። ውድ ቤተሰቦቼ ይህንን ይመስላል። እዩ፣ ምርጥ ስፕሬ ሰርቻለሁ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ላይክ አድርጉ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በቀጣይ ምርጥ ቪዲዮ ይዤላችሁ እመጣለሁ። በኮሜንት ይዤላችሁ እንድመጣ የምትፈልጉትን በኮሜንት አሳውቁኝና ይዤላችሁ እመጣለሁ ማለት ነው። እኔ በኮሜንታችሁ መሰረት ቪዲዮ ይዤላችሁ እመጣለሁ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። እስከዛ ሰብስክራይብ አድርጋችሁ ቤት የደወሉን ምልክት ተጫኑ። እኔ የምለቃቸውን ቪዲዮ በየቀኑ እንዲደርሳችሁ ማለት ነው። በየጊዜ ስለቅ ቪዲዮ እንዲደርሳችሁ የደወሉን ምልክት ሁለት ጊዜ አጥቁሩት። ዋው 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 ዋው! እዩት፣ የሚገርም ነው። የምር ጎበዝ ነኝ እኔ ማለት ነው። ጎበዝ እና ውድ ቤተሰቦቼ ሰርታችሁ ተጠቀሙ። ይህንን ይመስላል። ዋው ዋው! ሀሳብ